በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጸሎተ ሃይማኖት ነአምን በአሐዱ አምላክ እግዚአብሔር አብ አሐዚ ኩሉ ገባሬ ሰማያት ወምድር ዘያስረአይ ወዘኢያስረአይ ወነአምን በአሐዱ እግዚእ ኢየሱስ ክርስቶስ ወልደ አብ ወሕድ ዘልህዉ ምስልሁ እምቀድመ ይፈጥር አለ ብርሃን ዘእምብርሃ አምላክ ዘእምአምላክ ዘበአማን ዘተወልደ ዋኮ ዘተገብረ ዘርእዩ ምስላ በመለኮቱ ዘበቱ ኩሉ ኮነ ወዘበልሁ ሰአልቦ ዘኮነ ወየመንትኒ ዘበሰማይኒ ወዘበርመደኒ ዘበንቲአነ ለሰብ ወበተመድኃኒትን ወረደ እምሰማያት ሰብአ ወተሰገወ መንፈስ ቅዱስ ወማርያም ቅድስት ድንግል ኮነ በሴ ወተሰቅለ በንቲአነ በመዋለ ጲላጦስ ጴንጤናዊ ሐመም ወሞተ ወተቀብረ ወንተሳመተ አመ ሠለስት ዕለት በከመ ጽሑፍ ወቅዱሳት መጻሕፍት አርከ ብእሳት ወሰማያት ወነበረ በየማነ ብሁ ደግመ ይመጽእ ብእሳት ይክን ሕያዋን ወሙታን ወአልቦ ማልክ ለመንግስቱ ወነአመ በመንፈስ ቅዱስ እግዚእ ማዊ ዘረሰረ ሰማ ንስክ ሎቱ ወንሰቦ ምስላ ወወዝ ነበበ ብንያት ወነአመ ባቲ ቅድስ ቤተክርስቲያን እንትላል ኩሉ ግባኤ ዘሐዋርያን ወነአመ ባቲ ጥምቀት ለሰሪያ ሳትያት ወንሴፍ ወዘሳይ ሞተ የሕይወት ዘይመጽእ ለዓለመ ዓለም